C++ ፕሮግራሚንግን የምትወስዱ የፕሪ ኢንጂነሪንግ ተማሪዎች ይሄም ቴስት 2 ላይ የወጣ ጥያቄ ነው። ካያ ነው የተያዘው። ሙሉ ወርክአውት ነው። ስለዚህ ጥያቄው ምን ይመስላል የሚለውን ያንደንዱን እናያለን። ዘን መልሱን እዛው ላይ እንደተለመደው እየሰራን እንሄዳለን። በነገራችን ላይ አንድ ነገር ልብ እንድትሉልኝ የምፈልገው ኖት ወይም ደግሞ ኢንስትራክሽን ተብሎ መጀመሪያ ፈተናችሁን ከመጀመራችሁ በፊት የሚሰጥ ኢንስትራክሽን አለ። የገጠመኝ ነገር ምንድነው? ፈተና ሳርም የሁለተኛው ፔጅ ጥያቄ ሙሉ ለሙሉ የለም። ሶ ተማሪው ጥያቄው እዚህ ላይ ምን ያህል ጥያቄ እንዳለ፣ ስንት ፔጅ እንደሆነ፣ ምን ምን ማድረግ እንዳለበት የሚሰጡት ኢንስትራክሽኖች ያንን ነገር እንድታስተካክሉ ይረዳችኋል። ሶ ያን ጥያቄ አለመኖሩን ወይም ደግሞ ባዶ ፔጅ መሆኑን ማሳወቅ የተማሪው ግዴታ ነው። ሶ ምንድነው የሚደረገው? ለምሳሌ ካርባው ሆኖ 5 ወይም ደግሞ 6 ጥያቄ ሚስ ቢያደርግ ዱፕሊኬት ሲደረግ ወይም ደግሞ ፕሪንት ሲደረግ ማለት ነው ተማሪው ነው ሙሉ ለሙሉ ያንን ማርክ የሚያጣው ማለት ነው። ሶ እዚህ ላይ የሚሰጣችሁን ኢንስትራክሽን በደንብ ማንበብ አለባችሁ ጥያቄውን ከመስራታችሁ በፊት ማለት ነው። ሶ ትዝ ስላለኝ ለሌሎቻችሁ እንዳትሸወዱ ለመናገር ያክል ነው። So let's do each question. እያንዳንዱን ጥያቄ እንስራው። የመጀመሪያው ጥያቄ ምንድነው የሚለው? After record the given program rewrite as follow ነው የሚለው። ሪኮሬክት አድርጉት አለ ማለት just error አለበት ማለት ነው። ኤረሩን fix ካደረጋችሁ በኋላ ራሱን rewrite ወይም ደግሞ ድጋሚ ጻፉት ነው። ይሄኛው ምንም አይነት error የለበትም። እዚህ ጋር error አለበት semicolon ያስፈልጋል። ሶ እዚህ ላይ ድጋሚ ስትጽፉ just using namespace std then semicolon አድርጋችሁ ትዘጉታላችሁ። ኢንቲሜን ይሄ ችግር የለበትም። ይሄም እንዳለ ትገለብጡታላችሁ ማለት ነው። ዘን እዚህ ላይ ስትመጡ ኢንቴ ቢ ሰም ኢዝ ኢኳል 0 እዚህ ጋር ሰሚኮሎን ያስፈልጋል። ኢንተር ዘ ፈርስት ኢንቲጀር ይሄ ችግር የለበትም። ሲን ሲ አውት ኢንተር ዘ ሰከንድ ኢንቲጀር ይሄም በተመሳሳይ ምንም ኢረር የለበትም። ይሄም ልክ እንደዛው ፋይናሊ ሪተርን 0 የሚል ኮማንድ ትጨምራላችሁ። ክሎዝ ባይ ሰሚኮሎን ኤንድ እቺኛዋን እዚህ ጋር የተከፈተችውን ከርሊ ብራኬትም እዚህ ላይ መጣችሁ መዝጋት መቻል አለባችሁ ማለት ነው። ስለዚህ ኤረሩ አንደኛ እዚህ ጋር ላይ ነው ያለው፣ ሁለተኛ እዚህ ጋር አለ፣ ሶስተኛ እዚህ ጋር ሪተርን 0 እና ይሄኛው መዝጋት ነው። ሌላ ምንም የምታስተካክሉት ነገር የለም። ሶ አፍተር ሪኮርድ ዘ ጊቨን ፕሮግራም ሪራይት አድርጉት። ይሄን ድጋሚ ትገለብጡታላችሁ። እኛ አስተካክላችሁ ቢ ዋት ዊል ቢ ዘ አውትፑት ኦፍ ዘ አባ ፕሮግራም አፍተር ዩ ኮሬክት ኢት ኤንድ ዩዘር ኢንተር 6 ፎር ፈርስት ኢንቲጀር ኤንድ ማይነስ ፎር ዘ ሰከንድ ኢንቲጀር ያ ማለት ኢንተር ዘ ፈርስት ኢንቲጀር ለኤ 6 ቢሰጠውና እንዲሁም ለቢ ማይነስ ላይን ቢሰጠው የዚህ ኢንስትራክሽን አውትፑት ምን ይሆናል ነው ኤክስኪዩት ወይም ደግሞ ራን ሲደረግ። ስለዚህ ማይነስ ላይን ሲደመር 9 ስታደርጉት ማይነስ 3 ነው የሚሆነው። ዘ ሰም ኢዝ ይልና ዘን ማይነስ 3 ዲስፕሌይ ትደረጋለች። ሰም is ይሄኛው ስትሪንግ ኮንስታንት ስለሆነ ራሱ ይወጣል። ዘን ሰም ማለት ደግሞ የኤ እና የቢ ተደምረው ነው። ለምሳሌ አስዩም ነው ዩዘሩ ኢንተር ዘ ፈርስት ኢንቲጀር ኢንተር ዘ ሰከንድ ኢንቲጀር ብሎ ሲጠይቀን 6 እና ማይነስ 9 ብንሰጠው ሶ 6 ሲደመር ማይነስ 9 ስናደርገው ማይነስ 3 ይሆናል ማለት ነው። እዚህ ጋር ሰም ኢዝ ማይነስ 3 የሚል ኢንስትራክሽን ዲስፕሌይ ይደረጋል። ስለዚህ ይሄ ነው የምጽፉትኝ። ሁለተኛው ጥያቄ ዊዝ ኤግዛምፕል ሾው ዘ ዲፈረንስ ኦፍ አውቶ ኢንክሪመንት ኤንድ አውቶ ዲክሪመንት ቦዝ ፕሪፊክስ ኤንድ ፖስትፊክስ ኢን ሲንግል ኦፕራንድ በሲንግል ኦፐራንድ ወይም ደግሞ አንድ ኦፐራንድ ብቻ ወስዳችሁ አውቶ ኢንክሪመንት የሚሆን አውቶ ዲክሪመንት ፖስትፊክስ እና ፕሪፊክስ ዲፈረንሳቸውን ለማሳየት ሞክሩ ነው። ያ ማለት ለምሳሌ ፕላስ ፕላስ ኤ ብንል ጀስት አውቶ ኢንክሪመንት ነው። እንዲሁም ደግሞ ኤ ፕላስ ፕላስ ስንል አውቶ ኢንክሪመንት ነው። ሶ ይሄኛው ፕሪፊክስ ነው፣ ይሄኛው ፖስትፊክስ ነው። ስለዚህ በሲንግል ኦፐራንድ ከሆነ ፖስትፊክስም ፕሪፊክስም ተመሳሳይ ናቸው። ፎር ኢንስታንስ ኤ እዚህ ኳልስቱ አራት ብል ይሄኛው ፕሪፊክስ ነው አውቶ ኢንክሪመንቱ ፕላስ ፕላስ ኤ ካደረኩ በኋላ ሲያውት ኤ ስለው ጀስት 4 ሲደመር 1 እዚ ኳልስቱ 5 ነው ዲስፕሌይ ይደረጋል። ይሄን በተመሳሳይ 4 ሲደመር 1 እዚ ኳልስቱ 5 ነው ይወጣል ማለት ነው። እንዲሁም አውቶ ዲክሪመንትን በተመሳሳይ ለምሳሌ ኤ ማይነስ ማይነስ ማለት ጀስት ኤ እዚ ኳልስቱ ኤ ማይነስ 1 ነው። ሶ የኤ ቫልዩ 4 ነው። 4 ሲቀነስ 1 3 ይሆናል ማለት ነው። ማይነስ ማይነስ ኤ ብትሉትን በተመሳሳይ ጀስት ኤ እዚ ኳልስ ቱ ኤ ማይነስ 1 which are 3 ይሆናል ማለት ነው። ስለዚህ አውቶ ኢንክሪመንት የሚሆን አውቶ ዲክሪመንት በሲንግል ኦፕራንድ ወይም ደግሞ በራሱ ላይ
ምንም አይነት ለውጥ የሚያመጣው ነገር የለም if there is no another instruction ሌላ instruction እስከሌለ ድረስ question number 3 from the given instruction which are int a asr and b equals to 3 int c equals to a modulus of b then c out c a ምንድነው የሚለው list out operator expression from the above program assignment operator አለ then modulus operator አለ ሁለት ኦፕሬተሮች ብቻ ያሉት one is assignment and the second one which are modulus operator so ኦፕሬተሮችን ሊስት አውት አድርጉ ነው እነዚህን ብቻ ሊስት አውት ታደርጋላችሁ አንደኛው እኩል ይሆናል ነው ሁለተኛው ደግሞ modulus operator ነው expressionን indicate አድርጉ ነው expressionው ያው c is equals to a modulus of b የሚለው ራሱ ምንድነው expression ነው the output when we run it ይሄን ራን ስናረገው የዚ አውትፑት ምን ይሆናል ነው የኢቫሉ ኦሬዲ ጊቭን ነው 11 modulus of የb value ስንት ነው 3 ማለት ነው modulus operator it works based on the remainder ነው so 11 ሲካፈል ለ3 33 ይደርስና remainderው ስንት ነው 2 ነው የሚቀረው ስለዚህ የዚ instruction output ወይም ደግሞ እዚህ ጋር ሲ ላይ ዲስፕሌይ የሚደረገው 2 ነው የምትሆነው question number 4 when we run this program what we have seen on the screen screen lay ምን ታያላችሁ ነው ወይም ደግሞ ዲስፕሌይ የሚደረገው ምንድነው c out 5 equivalent with 5 and 3 greater than 6 ማለት ሎጂካል ኦፕሬተሮች አሉ and operator or xor operator and operator ማለት ይሄኛው ሳይን and operator ነው ሪፕሬዘንት የሚያደርገው and operator true የሚሆነው all expressions ወይም ደግሞ all inputs are true ከሆነ ሪዛልታችን true ነው የሚሆነው true ሆነ ማለት ደግሞ just represent የሚደረገው በአንድ ነው false ከሆነ represent የሚደረገው በዜሮ ነው so and operator ማለት all inputs true ከሆነ true ይሆናል ወይም ደግሞ ሁሉንም expressions true ከሆነ true ይሆናል ከተሰጠው expression መካከል አንድ false ከሆነ false ይሆናል ስለዚህ 5 equivalent with 5 ትክክል ነው and 3 greater than 6 ሊሆን አይችልም 3 ከ6 ሊበልጥ ስለማይችል ስለዚህ የዚህኛው instruction ወይም ደግሞ የዚህኛው statement output false ነው false ደግሞ represent የሚደረገው በ0 ነው ስለዚህ 0 display ትደረጋለች for the first instruction ወይም ደግሞ statement ሁለተኛው statement ላይ c out 5 equivalent with 5 ትክክል ነው or 3 greater than 6 ይሄ or operator ነው or ደግሞ false የሚሆነው ምንም አይነት true ከሌለ ነው እንጂ ካሉት ኤክስፕሬሽኖች ወይም ደግሞ ቴስቲንግ ኦፍ ዘ ኮንዲሽኖች አንዱ ትሩ ከሆነ ሪዛልታችን ትሩ ነው የሚሆነው ስለዚህ 5 equivalent with 5 ይሄ ትሩ ነው ዘን ይሄኛው ፎልስ ነው ፎልስ ኦር ትሩ ስንል just ሪዛልታችን ትሩ ነው የሚሆነው ትሩ ደግሞ ሪፕሬዘንት የሚደረገው በአንድ ነው ዲስፕሌይ የሚደረገው ኦን ዘ ስክሪን 0 1 sequentially when we run this program what we have seen on the screen 0 c and 1 c no ማየት የምንችለው አምስተኛው ጥያቄ create a C++ program that calculates the degree of Fahrenheit degree of Fahrenheit calculate ለማድረግ C++ program create አድርጉ ነው degree of Celsius given which are 5 degree of Celsius given now which are C is equals to 5 degree centigrade ተሰጥቷል እዚህ ጋር mis split ተደርጓል just type error ነው model to calculate Fahrenheit from degree of Celsius just degree of Fahrenheit calculate ለማድረግ mathematical expression ተሰጥቷችኋል Fahrenheit is equals to degree of Celsius ሲባዛ 9 over 5 plus 32 ነው ስለዚህ የዚህኛው initial value ተሰጥቷችኋል just ከዚህ በላይ hash include iostream using namespace std and int mean አለ ከዚህ ጋር መጣችሁ int c is equals to 5 ይሄ ማለት degree of Celsius ማለት ነው initial value ትወስዳላችሁ then int degree of Fahrenheit semicolon then degree of Fahrenheit is equals to degree of Celsius already given ስለሆነ ሲባዛ በብራኬት 9.0 ፍሎት መሆኑን ለማሳየት ሲካፈል ለ5 then ብራኬታችሁን ትዘጉና ሲደመር 32 then ምን ታረጋላችሁ c out degree of Fahrenheit ይሄን ዲስፕሌይ እንዲያደርግላችሁ then until finally return 0 ዘን ከርሊ ብራኬታችሁን ትዘጋላችሁ ማለት ነው ሶሪ እዚ ላይ መጻፍ ብዙም ስለማይመች ነው ፕላስ ፕሮግራሙንጉ ይሄ ነው ከዛም በኋላ የዚህ አውትፑትስ ምን ይሆናል ነው አውትፑቱን ያው 5 ሲባዛ በ9 ስንት ይሆናል 45 አካባቢ ይመጣል 45 ሲካፈል ለ5 ወይም ደግሞ 5 በ5 ስለሚጠፋ 9 ሲደመር 32 41 ስለዚህ እዚ ጋር የምትጽፉት 41 ማለት ነው 41 ማን ዲግሪ ኦፍ ፈራናይት ዲግሪ ኦፍ ፈራናይት እዚ ኳልስቱ 41 ይሆናል so ይሄ ነው ጥያቄው የቴስት
2 ማለት ነው ቴስት 1ም እሰራላችኋለሁ እንዲሁም ፋይናል ኤግዛሞችንም በተከታታይ ሁለት ቪዲዮዎችን አፕሎድ አረጋግላችኋለሁ ለዩቲዩብ ቻናሌ ግን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ በየጊዜው የምለቃቸው ቪዲዮዎች ምን ድረሳችሁ የኖቲፊኬሽኑን ሳይን ተጫኑ ባይ ባይ